በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ፣ ጸጋውን ምሕረቱን ያበዛላችሁ፣ ያገነነላችሁ እግዚአብሔር አባቴ ረዳቴ አምባዬ መድኃኒቴ በዛዬ እንድትሉ ያደረጋችሁ ሁላችሁ በእሱ መኖሪያነት ቸርነቱን ያያችሁ የምትኖሩ በእያላችሁበት የክርስቶስ ሰላም ለእናንተ ይሁን። እንደምቆያችሁ ይህን ሰዓትና ይህን ልሰት አምላካችን እግዚአብሔር ክብር ምስጋና ይገባዋል። እንግዲህ ቤተሰቦቼ ዛሬ የምንማረው ያዕቆብ በመልእክቱ ያስቀመጠውን እጅግ ከፍ ያለውን ሐሳብ ነው። እግዚአብሔር ቃል ሰዎችን ከምድር አንስቶ ወደ ሰማይ ከፍ ከፍ የሚያደርጋቸው ነው። እግዚአብሔር ቸር ነው፣ መሐሪ ነው። ሰዎች በሱ ምሳሌ በሱ ክብር እንዲኖሩ ነው የጠራን። ስለዚህ ከአፈር የሚያነሳንን ትምህርት ከአመድ የሚያነሳንን ትምህርት ነው የሚነግረን። ይህንን አምነን እያሰላሰል ነው ብንኖር በሕይወታችን ከወደቅንበት ተነስተን ከዘቀጥንበት ከፍ ብለን የምንራመድበት ኃይላችን እንደ ንስር የሚታድስበት ይሆናልና የእግዚአብሔርን ቃል የመማር እድል ያገኛችሁ ሁሉ ቃሉን ሰምታችሁ በማሰላሰል ልባችሁ ውስጥ እንደገባና እንዳልገባ እንደበቀለና ወይም በሾክ እንደታነቀ የምትመረምሩበት ጊዜ እንዲኖራችሁ አደራ እላለሁ። እንግዲህ ምንድነው ስለ ላይኛይቱ ጥበብ ነው የምንማረው። ብዙዎቻችን ለራሳችን የሚጠቅመንን እንጀራ መንበላበትን ጥበብ ሰጥቶናል። በተማርነው የሙያ ዘርፍ ተሰማርተን ባለችን ምድራዊ ጥበብ እየተጠቀምን ብዙ ነገር እንደምናተርፍ፣ ብዙ ከባባድ ችግሮቻችንን እየሰራን እንደምናልፍ እናያለን። እንግዲህ መማር ጥበብ እንዴት እንደሚጠቅመን በስጋ ኑሯችን እናውቃለን። ከዛ አልፈን ለሰዎች የምንጠቅም፣ ሀገርን የምንጠቅም፣ ሰውን ወገንን የምንጠቅም እንሆናለን ባለን ጥበብ። ለምሳሌ ሐኪሞች እያከምን፣ በሽተኞችን እየረዳን፣ እያጽናናን፣ እያብረታን፣ የተለያየ ሙያ ያለን ሰዎች እንደዚሁ በሙያችን ከፍ ብለን ጥሩ ስራ ሰርተን ቀጣሪዎች ሆነን ሰዎች ለብዙ ሰዎች የስራ እድል ፈጥረን እንኖራለን። እንግዲህ ይሄ በምድር ላለነው ኑሯችን የሚጠቅመንን ጥበብ በመያዛችን ምክንያት እንዴት አድርገን እንደተጠቀምንና ለሰዎችም እንደጠቀምን እናውቃለን። እንግዲህ የጥበብ ሀገሯ እግዚአብሔር ነውና በሰማይ ያለው የላይኛይቱ ጥበብ ደግሞ የበለጠ በመንፈሳችን ለሰው መኖር፣ በመንፈሳችን ለራሳችን መኖር፣ ለቤተሰቦቻችን መኖር እንድንችል በጣም አስፈላጊ ነገር ነው። እንደምታውቁት ሰው መንፈሱ ካልተረጋጋ፣ መንፈሱ መኖር ካልቻለ፣ ሊያኖረው ካልቻለ የምድር ጥበብ ብቻ ያኖረው። በጣም የተሻለ ጥበብ ያላቸው ሰዎች እንደምታውቁት ተረብሸው ሳይካትሪስት እርዳታ እየፈለጉ የስነ ልቦና ሕክምና እየፈለጉ የሚኖሩ ብዙ ናቸው እንደምታውቁት። ስለዚህ ይሄ ጥበብ የመንፈሳችን ጥበብ እንደዚሁ ያስፈልገናል። የላይኛይቱ ጥበብ ከስጋ ኑሯችን ከምንመራበት ጥበብ ጋር ሲዛመድ ሙሉ ጥበብ ይኖረናል ማለት ነው። በሁለት ወገን የተሳለ ስለታም ሰይፍ ያላቸው ክርስቲያኖች እንሆናለን ማለት ነው። እና የትኛይቱ ጥበብ ነች? እንግዲህ በላይኛይቱ የምናገኛት የምንጠቀምባት የምንባረክባት ጥበብ የትኛይቱ ጥበብ ነች? ይቺ ጥበብ ዓለምን ለማሸነፍ ከሰው ጋር ለመኖር ከእግዚአብሔርም ጋር ለመኖር የሚጠቅመን የህይወት መንገድ ነው እና በያዕቆብ መልእክት ምዕራፍ 3 ቁጥር 17 ላይ ይገኛል ይህ ሀሳብ። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ ከሰማይ ከእግዚአብሔር የምትገኝ ከወንጌል ሀሳብ የምትመነጭ ስለሆነች ንጹሕ ጥበብ ነች። ፈጽሞ በዚች ጥበብ ላይ ሀሳብና አቃቂር ማውጣት አይቻልም። ሰው በዚች ጥበብ መኖር ሊያቅተው ይችላል፣ ሊከብደው ይችላል። ከበደኝ ነው ማለት ያለበት እንጂ እቺን ጥበብ ድፍርስ አድርጎ መመልከት የለበትም። አንዳንድ ሰዎች ምንድን ነው የሚሆኑት? የእግዚአብሔርን ቃል መኖር ሲያቅታቸው እግዚአብሔርን ይከሱታል፣ ሀሳቡን ይከሳሉ። ጠላትን ውደድ ብሎ ድሮ አስጠቃኝ እግዚአብሔር ይላሉ። እግዚአብሔር ጠላትን ውደድ ያለ እንድትጠቃና እንድትሰበር አይደለም። ይህ ጥበብ ስላልገባቸው፣ በዚህ ጥበብ መኖር ስላልገባቸው የራሳቸውን ድካም ነው መውቀስ የሚገባቸው እንጂ በላይኛይቱ ጥበብ ላይ አቃቂር ማውጣት፣ ድፍርስ አድርጎ ማሳየት፣ መናገርም መስበክም ስህተት እንደሆነና ፍርድም እንደሚያመጣ ማወቅ
ያስፈልጋል። እኛ ስላልኖር ነው ብቻ ያነግልክ አይደለም ማለት አይደለም። ለዚህ ነው ያዕቆብ ንጽሕት ናት ያለው። ማትደፈርስ ናት፣ ማንም አቆሾ ላያት የማይገባት ንጽሕት መሆኗን ነው የሚያሳየን። እና የላይኛይቱ ጥበብ ንጽሕት ናት፣ በኋላም ታራቂና ገር ናት ይላል። ታራቂ ገር፣ እሺ በይ። ታራቂ ማለት ያው የምትታረቅ ናት። ሰዎች ከሰው ጋር ሲኖሩ ይጣላሉ። በጽድቅም ቢኖሩ እግዚአብሔር የፈሩ ቢኖሩም ተገደው ሊጣሉ ይችላሉ። አንዳንድ ሰው ልጣላህ ብሎ በር እያንኳኳ እንደ ሎጥ ዘመን ሰዎች በሩን ክፈት እያለ የሚጣላ ሰው አይጠፋም። ግን ታራቂ ነው። መታረቅ ደግሞ ሲፈልግ በሩን ይከፍታል። የላይኛይቱ ጥበብ በህይወቱ የምትሰራ ሰው እሺ ነው የሚለው፣ የሚታረቅ ነው በቃ ትቼዋለሁ። ለመታረቅም በጣም ነው የሚቸኩለው። አይ አንተንማ እንዴ ታገስኩ፣ በር ዘጋውብህ፣ ገፍተህ መተህብኝ፣ ነክተኸኝማ አልተውህም፣ አልታረቅም አይልም። እና ለመታረቅ በጣም ቅርብ ጥበብ ነው ይሄኛው። ጥበብ ደግሞ በጣም ገር ነው። ገር ታውቃላችሁ አይደል? የዋህ ማለት ነው። በላይኛይቱ ጥበብ የምትሰራ መንፈስ ያለችው ሰው ገር ነው። ምንም ነገር ለማድረግ ክትች አይልም። አንድን ነገር ቅድም እንደተባለው ለመታረቅም፣ ሰላም ለመፍጠርም፣ ሰውን ለመርዳትም፣ ሰውን ለመረዳትም በጣም በገርነት ነው ምንም ነገር የሚመለከተው። እና ይሄ ጥበብ የሚሰራበት ሰው ስንሆን ገርነት በውስጣችን እየበቀለ እየበቀለ እናገኛለን። ሌላው እሽባይ ነው። እሽባይ ነው ያው ለምንም ነገር ሰዎች እምቢ የሚሉ ናቸው። እንደምታውቁት በተለይ እንደ አይነት ነገር የምታዩት የስራ ቦታዎች ላይ ስትሄዱ ነው። ባለጉዳይ የሚያስተናግዱ ሰዎች አብዛኞቹ ደስ የሚላቸው እምቢ ማለት ነው። ተስፋ ቆርጠ ብትወጣ በቃ ተስፋ እንድትቆርጥ ነገሮች እንዲበላሹብህ ወይም ተበላሽቶብህ እንደወጣህ እንዲሰማህ አድርገው ሲያሰናብቱ ሰዎች ደስ ይላቸዋል። ለምን መሰላችሁ? ይሄ የላይኛይቱ ጥበብ የህይወታቸው አካል ስላልሆነ በላይኛይቱ ጥበብ የማይመሩ ሰዎች ስለሆነ አብዛኞቹ በእኛ ውስጥ ያለን ሰዎች ጭካኔ ነው ልባችን ላይ ቦታ ቤት ሰርቶ የምታገኙት። እና ሰው እያዘነ እያለቀሰ ሲወጣ ምንም አይመስለንም። የላይኛይቱ ጥበብ ያለችው ሰው ግን ገር ነው፣ ደግሞ እሽባይ ነው። ለጉዳዩ መፍትሄ ያዘጋጅልሃል፣ ደግሞም እንድትረዳው እሺ ይልሃል፣ በጎ ይሆንልሃል። ሊያካፍልህ በጎ ይሆንልሃል፣ ሊረዳህ በጎ ይሆንልሃል፣ ሊረዳህ፣ ሊያዳምጥህ፣ አይዞ ሊልህ፣ በአጠቃላይ በእነዚህ ነገሮች ላይ እሽባይ የሆነ መንፈስ ያለው ሰው ያደርገናል ማለት ነው። ምሕረትና በጎ ፍሬ የሞላበት ያደርገናል። ምሕረት ያው መቀበል ማለት ነው። መቀበል ነው ምሕረት። ለምሳሌ ድሃ መርዳት ምሕረት ማድረግ ነው። እግዚአብሔር ቃል እንደሚለው ከመስዋዕት ይልቅ ምሕረትን እወዳለሁ። መስዋዕት ከሚያቀርብ ይልቅ አንድ ሰው ድሃ ሄዶ ለድሃ ድሃን ተቀብሎ ያን ድሃ እንደ ወንድሙ አድርጎ ቢረዳው እግዚአብሔር የበለጠ በዛ ሰው አምልኮ እንደሚደሰት ያሳያል። ስለዚህ ምሕረት ማለት መቀበል ማለት ነው። እግዚአብሔር ምሕረት አደረገልን ሲባል ለእኛም ተቀበለን ማለት ነው። እንደ ቸርነቱ እንደ ጸጋው ብዛት ስራችንን ሳይ ተቀበለን ማለት ነው። ምሕረት አደረገልን ማለት ስለዚህ ምሕረት ማድረግ የሚችል ጸጋ ጥበብ የላይኛይቱ ጥበብ ናት። እና እቺ ጥበብ በጣም ብዙ የምታተርፍ ጥበብ ናት። እቺ ጥበብ በጣም ብዙ ጥቅም የምትሰጥ ጥበብ ነች። እና ምሕረት የምትላቅ ጥበብ ነች። እግዚአብሔር በህይወታችን ይችን ጥበብ ሲያስቀምጥ በእውነት ምሕረት ያለን ሰዎች እንሆናለን። አስቸጋሪ ያልነውን ሰው ተቀብለን አብረነው ለመኖር አንቸገርም። የትዳር አጋርም ሊሆን ይችላል፣ ቤተሰብ አካል ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል። ግን ያን አስቸጋሪነቱን ተሸክሞ የመኖር አቅም ትሰጣለች የችኛዋ ጥበብ። የላይኛይቱ ጥበብ ሲሰጠን ከሰዎች ጋር መኖር እንችላለን። ጻድቃን ምንድነው የምነገበረው መንፈስ ቅዱስን ታውቃላችሁ፣ ከአናብስቱ ጋር ከነብሮች ጋር ነበር ኑሯቸው። የላይኛይቱ ጥበብ እንደዚህ ናት። እንኳን ከሰው ከአራዊት ጋር ታስኖራለች። እና ምሕረትን የምታለማምደን ናት። ምሕረት የተሞላች በጎ ፍሬ የሞላባት ናት። ያው ቅድም እንደተባለው ይቅር የሚል እሺ፣ ገር፣ ታራቂ፣ ምሕረት ሰጪ ሰው በጎ ፍሬ የሞላበት ነው። ስለዚህ ሁልጊዜም በህይወታችን ሰዎች የሚመለከቱት በጎ የሆነውን ፍሬያችንን መልካም የሆነው ፍሬያችንን እየተመለከቱ በእኛ ይደሰታሉ። ጥርጥርና ግብዝነት የሌለባት ናት። ጥርጥር ብዙ ነው ሀሳቡ። እግዚአብሔርን መጠራጠር፣ ክንዱን መጠራጠር፣
ይተወኝ ይሆን? ይረሳኛል ወይ? ጥለኝ ይሆን? ሰላሜን ወስድብኛል ይሆን? በረከቴን ይቀማኝ ይሆን? እያሉ እግዚአብሔር ላይ ልክ ያልሆነ እምነት እያመኑ የሚኖሩ የሚጠራጠሩ ኃይሉን ይሄ ጥርጥር ይባላል። ሰውን የማያምኑ በቃ ሁሉን ሰው የማያምኑ ተጠራጣሪዎች ደግሞ አሉ። በራሳቸው የውስጥ እምነት ስለሌላቸው ሰዎች ሁሉ ታማኞች የማይመስሏቸው እና ምንድነው ጥርጥር ከገንፎ የሚገኛል ስንጥር እያሉ የሚተርቱ ጥርጣሬ እንደ እምነት እንደ ህይወት ፍልስፍና የሚከተሉ ሰዎች አሉ። እና ይሄ በጣም ጎጂ ነው። ፍቅር ሁሉን ያምናል ነው የሚለን እግዚአብሔር ቃል። ሰው ሲወድ ጠገቡ ያለውን ሰው ያምናል። ሲወድ ጎረቤቱን ያምናል። የትዳር አጋሩን ያምናል። ደግሞ እንደ በሽተኛ ደግሞ ከሆነ ሲጠራጠር ነው የሚኖረው። በቃ ሲጠራጠር በሆነ ነገር የሆነ ነገር ሲያገኝ ጎረቤቴ እንደዚህ ያደረገብኝ እንዲያደረገብኝ ሲል ነው የሚውለው ሲጮህ። የትዳር አጋሪ ጥሎኝ ሄደ፣ እንደዚህ እንዲያርጉ አመሸ፣ እንዲህ ብሎ ቆየ፣ እንዲያርግ አመሸች ሲባባሉ በጥርጥር ማዕበል ቤታቸው ሲመታ ይታያል። እንግዲህ ይችኛዊቱ ጥበብ ያለችው የክርስቲያን ኑሮ ጥርጥር የለውም። በእውነት በእውነት በእግዚአብሔር ላይ እርግጠኝነት አለው። እውነት ለመናገር እግዚአብሔር ይረዳዋል፣ እግዚአብሔር ያስበዋል፣ እግዚአብሔር ያግዘዋል፣ እምነቱን ይመለከትለታል። በጎ ፍሬ የሞላበት ይወስዶ ነው ያለው። ስለዚህ መጠራጠር አያውቅም። እግዚአብሔር እርግጠኛ ነው። ሰውንም ያምናል። አምኖ ይተርፋል። አምኖ አይበላም። ታውቃላችሁ፣ በኖ መርከብ ውስጥ እንስሶች አንድ ላይ ሁለት ሁለት ሆነው ተባትና አንስት አንድ ላይ ገብተው ነበር እና ርግብ እንቁላል መጣል ፈለገችና ቀይ ትልቅ ቀይ የሚሞቅ ጎጆ መሳይ ነገር ስታይ እዛ ውስጥ ገብታ ተኛ ተቀመጠች። ለካ ያ የአዞ አፍ ነበር። እሷ ጠላት እንደሆነ አታውቅም። እግዚአብሔር ያዘጋጀልኝ መቀመጫ ነው ብላ አስባ እዛ ውስጥ እንቁላሏን ጣለች። ያ ደግሞ አዞ ኖህ ያችን እርግብ ከነካ እንደሚገለው ስለሚያውቅ በትዕግስት ተሸክሟት እንቁላሉን ጥላ ከዛ አፍ ውስጥ ወጣች። አምና ነው እሷ አምና ነው እግዚአብሔር ያዘጋጀልኝ ጎጆ ብላ አምና ነው። አልበላትም። እግዚአብሔርን አምኖ ሰው መረቡን ጥሎ ሀሳቡን ጥሎ ሲገባ ሲወጣ ተበልቶ ያውቅ። በራሴ ጥበብ ልጥበብ ሲል ነው እንቅፋቱ የሚበዛበት የሰው ልጅ እና በላይኛው ጥበብ የሚያደርሰው ጥርጥር የሞላበት ኑሮ የለውም። ሌላው ግብዝነት የሌለበት ነው ይላል። አስመሳይነት ማለት ነው። ማስመሰል፣ ሃይማኖተኛ ለመምሰል መሞከር፣ እግዚአብሔር ሰው ለመምሰል መሞከር፣ ዞር ስንል ከሰው ጋር ሁሉ ለመምሰል መሞከር፣ ካገኘነው ሰው ጋር መስሎ አዳሪ መሆን፣ እነዚህ ነገሮች አይታዩበትም። እንዲህ አይነቱ ሰው እንደዚህ ነገሮች አይታዩበትም። ተስፋውን በእግዚአብሔር ላይ ያደረገ እግዚአብሔር ረዳት የሆነለት ሰው ስለሆነ ማስመሰል አይጠበቅበትም። በእግዚአብሔር ፊት መኖር ነው የእሱ ዓላማ። ይህ አንተ በህይወት ውስጥ የላይኛይቱ ጥበብ ስትሰራ፣ እህቴ በህይወት ስትሰራ እግዚአብሔር ፊት ስላለሽ ኖሮ ነው እንጂ የምታስቢው ሰው እንዲህ ይለኛል እንዲህ ላርግ ብለሽ ድራማ መስራት አትፈልጊ። ግብዝነት ማለት ያ ነው። አስመሳይነት፣ ጿሚ መምሰል፣ ጸሎተኛ መምሰል፣ በሰው ዘንድ የሆነ ዋጋ ለማግኘት መሞከር ጥቅም የለው። ምንም ውዳሴ ከንቱ ብቻ ነው ሰው የሚሰጠን። ዛሬ ንገስ ሆሳዕና ብሎ ይዘመርልን፣ ነገ ደግሞ ስቀለው ስቀለው ብሎ ይጮኋል። የምንጨነቅለት ድራማ ምንሰራለት ሰው ታማኝ አይደለም፣ አይታመንም። ጌታ ራሱ ሰዎችን አይተማመንባቸውም ነበር ነው የሚለው ወንጌል ላይ። ከሰዎች ተጠበቁ ነው የሚለው ነው ወንጌል ላይ። ስለዚህ ግብዝነት ሰው ፊት መኖር ነው። እግዚአብሔርን መስሎ መኖር ደግሞ ቅድስና ለእግዚአብሔር መስጠት ማለት ነው። እና ይሄኛይቱ ጥበብ ግብዝነት የሌለበት ንጹሕ ጥበብ በውስጣችን ያኖራል። ሁሌ በእግዚአብሔር ፊት ለመኖር ስንተጋ ሰዎች ሁሉ ሊገረሙ ይችላሉ፣ ባለማስመሰላችን። አንዳንዴ ሁሉም አስመሳይና ግብስ ከሆነ እኛ ለማስመሰል ሊያስገርመው ይችላል። ግን ይሄ ነው የጽድቅን ፍሬ። ሰላምን ለሚያደርጉ ሰዎች በሰላም ይዘራል። የጽድቅን ፍሬ ሁሌ በላይኛይቱ ጥበብ የሚሰራ ሰው የጽድቅን ፍሬ ነው የሚዘራው። በሄደበት ቦታ ሁሉ ግፍ አይዘራም። የሰውን እንባ የሰውን ሀዘን አይዘራም። በኑሮ ውስጥ ክፉ ንግግር የተናገረ በጎ ዘመን እንዳያይ የህይወት እንቅፋት አይዘራም። የጽድቅን ፍሬ ብቻ ነው የሚዘራው። ክርስቶስ ጽድቃችን ነው።
በክርስቶስ ያገኘውን የመልካምና በጎ ፍሬ በሰው ልጅ በሰላም ይዘራቸዋል። በሰላም ነው የሚዘራው ነው የሚለው። በሰላም በጣብ አይደለም፣ በኃይልም አይደለም፣ በሰላም ከሰዎች ጋር እየኖረ ይዘራል። አሁን የጥልቅን ፍሬ ለመዝራት ሰዎች በኃይል በቃ በኃይል እኔ እንዳመንኩ አላመናችሁ፣ ያየሁትን ካላያችሁ እናንተ አትረቡም፣ የሞታችሁ ናችሁ፣ ያልበላላችሁ ናችሁ እያሉ ሰውን እያጥላሉ ጽድቅ ፍሬ ሊዘሩ የሚፈልጉ ሰዎች አሉ። እንደምታውቁት በሰላም ደግሞ የሚዘሩ አሉ፣ በጽድቅ የሚዘሩ አሉ። ሰውን እየወደዱ፣ ሰውን እያቀፉ፣ ሰውን እየተረዱ፣ ድካሙ ላይ ሳይፈርዱ በጎና መልካሙን ዘር እየዘሩለት የሚያንጹ ሰዎች ደግሞ አገልጋዮች አሉ። እና የላኛይቱ ጥበብ ይሄንን የመሰለ ብዙ ፍሬ አላት። እና እቺ ጥበብ እንግዲህ እቺ ጥበብ በጣም የምታስፈልግ ጥበብ ነች። እቺ ጥበብ ሜዳ ላይ የምትገኝ ጥበብ አይደለችም። ሰማይ ከእግዚአብሔር አብ ዘንድ የምትሰጥ ጥበብ ነች። ሰውነቴን በዚች አስጌጣለሁ፣ በዚህ ጥበብ ውስጥ መኖር ፈልጋለሁ፣ በውስጤ ገርነት፣ እሽባይነት፣ ግብዝነት የሌለው ህይወት፣ ጥርጥር የሌለው ህይወት፣ ታዛዥነት፣ ታራቂነት፣ በሰላም ጽድቅን ፍሬ መዝራት እወዳለሁ የምትሉ ሰዎች ያዕቆብ በመልእክቱ ምዕራፍ 1 ቁጥር 5 ላይ መፍትሄውን ያሳየናል፣ ምን ማድረግ እንደሚገባን። ከእናንተ ግን ማንም ጥበብ ይጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላልና። አሁን ሳትጠራጠሩ አይሰጠኝ ይሆን እኔ ለእኔ ይሄ ነገር ይገባ ይሆን ሳትሉ ጥበብን ወደሚሰጥ ወደ እግዚአብሔር ሳይነቅፍ በልግስና እስካሁን ይሄ ነገር የለህም፣ ይህን ያህል ዓመት ኖሮ ይህን ያህል ዓመት ኖሮሽ በዚህ ዕድሜ ልክ ሆነሽ ይሄ ጥበብ ይጎልሻል ማለት ነው ብሎ ሳይነቅፍ በልግስና የሚሰጥ ወደ እሱ ይለምን ነው የሚለው። እግዚአብሔር ጥበብን የሚሰጥ ነው። ሰውን ባዶውን ሰው በትልቅ ጥበብ እንደገና የሚያከብር ነው። ታውቃላችሁ የዳዊት ልጅ ሶሎሞን በእግዚአብሔር ፊት ጥበብ ስጠኝ እስራኤልን የምመራበት ብሎ ከለመነባት ቅጽበት ጀምሮ እስካሁን በዓለም ላይ ታይቶ የማይታወቅ ጥበብና ብልጥግና ጭምር ነው የሰጠው እግዚአብሔር። የለመንከው ትልቅ ልመና ነው ብሎ አመስግኖት ማለት ነው። ጥበብን መለመን ትልቅ ልመና ነው። ስለዚህ ይችላኛይቱ ጥበብ በህይወታችን ለራሳችንም በሰላም ለመኖር ለሰውም ምንመች ሰዎች ለመሆን እንደሚጠቅመን እንድናስተውል ነው እግዚአብሔር ያስተማረን። የሰማነውን በልቦናችን ይጻፍልን፣ ክፉ አይንካችሁ፣ ቸርነቱን ከኛ ያላጎደለ ጸጋውን ያበዛልን። ጌታችን ኢየሱስ ክርስቶስ ከሰማ አባቱ ከአብ ከመንፈስ ቅዱስ ጋር ስሙ ብሩክ ምስጎን ይሁን። እናታችን መቤታችን በረከቷ ይደርብን። ቀሲስ አሸናፊ ገብረ ማርያም ነኝ። ክፉ አይንካችሁ። ደህና ቆዩ።